በዚህ ሳምንት ላይ አራት ፋርሞች ላይ የመስክ ጉብኝት አድርገናል ከኢትዮዶ ስልጠናና ቄብዶሮችን ከወሰዳችሁ ያላችሁበት ድረስ በመምጣት በራሳችን ትራንስፖርት በነፃ ክትትልና ሙያዊ ገዛ እንደምናደርግላችሁ ይህ ቪዲዮ አንድ ማሳያ ይሆናቸዋል አብረን እንከታተለን። አዲስ አበባ ላይ አሸዋ ሜዳ ካራ ቡራዩ አየር ጤና አካባቢ የኢትዮ ቤተሰቦች አሉ በዶክተር ሳለዲን አሊ እና በዶክተር ያብስራ አማካኝነት የመስክ ጉብኝት ተደርጎላቸዋል የመጀመሪያው ጉብኝት የተደረገለት ጨመዳ ይባላል ቡራዮ አካባቢ ይገኛል አንድ ሺህ የእንቁላል ጣይ ዶሮች አሉት እንቁላል መጣል ከጀመሩለት ወር አልሞላቸውም አሁን ላይ ሰባ ፐርሰንት እየጣሉለት ይገኛል በአንዳንድ ዶሮ ቤቶች ላይ የምናያቸው የተለመዱ የቦታ ጥበት ና የውሃ ፍሳሽ ከመኖሮ የተነሳ እርጥበት ተመልክተናል በጥሩ ሁኔታ ሊነሱ የሚችሉ ነገሮች የጤንነት ሁኔታቸው ንቃታቸው በመልካም ሁኔታ ላይ መገኘታቸው እጅግ በጣም ደስ ይላል አሁን ላይ ካለበት 7 የእንቁላል ምርት እንዲጨምሩለትና መስተካከል አለባቸው ያልናቸው ነገሮች አስተያየት ተመልሰናል ሁለተኛ የመስኩ ጉብኝት ያደረግንበት የይሳቅ ፋርም ነው አሸዋ ሜዳ አካባቢ ይገኛል በቅርቡ 1000 ቄብዶሮች ነው ከድርጅታችን ያስገባው በወሰደው ስልጠና መሰረት ያስገባቸውን ዶሮች በጥሩ ሁኔታ እየተንከባከባቸው ይገኛል እድገታቸው የሰውነት ክብደታቸው ዩኒፎርሚቲ እንዳላቸውም ተመልክተናል በዚህ ፋርም ላይ እንደ ጉርለት ያየነው መጠነኛ የኩስ እርጥበት የመጋገር ባህሪ በተለይ ውሃ በሚጠጡበት አካባቢ ላይ ተመልክተናል እነዚህንና ሌሎች መሻሻል አለባቸው ያልናቸውን መሰረታዊ ነገሮች በዶክተር ያብስራ አማካኝነት አስተያየት ተሰጥቶታል በሶስተኛ ጉብኝት የተደረገላቸው በቅርቡ ነው በህክምና ጨርሰው አሁን ላይ ወደ ዶሮባታ ስራ የተቀላቀሉት በጋራ ነው የሚሰሩት ዶክተር ክንፈ ሚካኤል እና ዶክተር ክብር አብ ይባላሉ በዶክተር ሳለዲን አማካኝነት የመጀመሪያ ጉብኝት ተደርጎላቸዋል ፋርማቸው ካራ አካባቢ ላይ ይገኛል አንድ ሺህ ቦቫንስ ብራውን ዶሮች ነው ከድርጅታችን ያስገቡት ለብዙዎቻችሁ እነሱ ጋር ያለው አስተማሪ ነገር በመኖሪያ መንደር አካባቢ እንደ መስራታቸው ምንም አይነት የኩስ ሽታ አላስተዋልም በወሰዱ ስልጠና መሰረትም ዶሮቻቸውን እየተንከባከቡ ይገኛሉ የእኛም የቅርብ ክትትል አልተለያቸውም የዶሮቻቸው የጤነት ሁኔታ ሌሎች የማኔጅመንት ስራዎች መልካም ሁኔታ ላይ እንዳሉ ተመልክተናል አንዳንድ መስተካከል አለባቸው ያልናቸውን አስተያየቶችም ሰተን ተመልሰናል የሳምንቱ የመጨረሻ ጉብኝት ያደረግነው የሄኖክ ፋርም ላይ ነው አየር ጤና አካባቢ ላይ ይገኛል ሺህ ቄብ ዶሮችን ከድርጅታችን ወስዷል በወሰደው ስልጠና መሰረትም ዶሮቹን እየተንከባከበ ይገኛል ዶሮቹም እጅግ በጣም ጥሩና መልካም ሁኔታ ላይ ይገኛሉ ያየናቸውንና መስተካከል አለባቸው ያልናቸውን ነገሮች አስተያየት ሰተን ተመልሰናል በቀጣይም የደረሱበትን ውጤት የአራቱንም ደንበኞቻችንን አስተማሪ በሆነ አቀራ ተከታትለን ወደ እናንተ የምናቀርብላችሁ ይሆናል አድራሻችን አዲስ አበባ መገናኛ ሀራት ቀበሌ አዋሽ ባንክ ካለበት ህንፃ አራተኛ ፎቅ ላይ እንገኛለን ለበለጠ መረጃ ከታች በተቀመጠው ስልክ ደውሉልን ኑና ከኛ ጋር አብራችሁ መስራት ትችላላችሁ ስልጠና የዶሮ አቅርቦት የገበያ ትስር ሌሎች በእርባታ ስራ ላይ ያሉትን ማንኛውም ነገር ቢሮችን እየመጣችሁ በስልክን በመደወል እኛን እያማከራችሁ የተሻለ ስራ የተሻለ ትርፍ የምታገኙበትን መንገድ ተከትላችሁ እንድትሄዱ ጥሪያችንን በዚህ አጋጣሚ ማስተላለፍ እንፈልጋለን ጀማሪ ዶር አርቢ ከሆናችሁ ለበዓል የሚደርሱ የሳሶ ዝርያ የ የሆኑትን ወንድ ዶሮዎች ይዛችሁ ማርባት ብትፈልጉ በሶስት ወር ውስጥ ለእርድ ለማድረስ በየሳምንት ልዩነት በምን ያህል መጠን ብንመግባቸው ይደርሳሉ የሚለውን እነግራችኋለሁ አሁን ወደ ጉዳያችን እንገባለን አብረን እንከታተለው ሁላችሁም እንደምታውቁት በአንድ ሳምንት ሰባት ቀን አለ የምነግራችሁን የግራም መጠን በየቀኑ ለሰባት ለሰባት ቀን የምትሰጧቸው ይሆናል በዚህ መሰረትም በመጀመሪያ ሳምንት ላይ ከተፈለፈሉ ቀን ጀምሮ ለተከታታይ ሰባት ቀን ለአንድ ዶሮ በቀን 15 ግራም ትሰጣላችሁ ላላችሁ ዶሮች ደግሞ እያባዛችሁ መመገብ ትጀምራላችሁ ሁለተኛ ሳምንት ላይ 20 ግራም ሶስተኛ ሳምንት ላይ 27 ግራም አራተኛ ሳምንት ላይ 41 ግራም አምስተኛ ሳምንት ላይ 60 ግራም ስድስተኛ ሳምንት ላይ 76 ግራም ሰባተኛ ሳምንት ላይ 85 ግራም ስምንተኛ ሳምንት ላይ 14 ግራም 9 ሳምንት ላይ 115 ግራም አስረኛ ሳምንት ላይ 139 ግራም አስራአንደኛ ሳምንት ላይ 159 ግራም አስራ ሁለተኛ ሳምንት ላይ 169 ግራም ትመግባላችሁ የገለጽኩላችሁን የቀን የግራም መጠን በቀን ሁለት ጊዜ ወይንም ሶስት ጊዜ እንደናንተ ፕሮግራም ይወሰናል መመገብ ትችላላችሁ ታዲያ ምን አይነት የመኖ አይነት ነው የምንሰጣቸው በእድሜያቸው ልክ የሚለውን እነግራቸዋለሁ ሶስት አይነት የመኖ አይነቶች አሉ ስታርተር የስጋ መኖ ግሮወር የስጋ መኖ እና ፊኒሸር የስጋ መኖ በመባል ይታወቃሉ ለግንዛቤ ይረዳቸዋል የመጀመሪያው ከተፈለፈሉበት ቀን የመጀመሪያ ሳምንት እስከ አራተኛ ሳምንት ድረስ ስታርተር የስጋ መኖ ትመግባላችሁ ሁለተኛው ከአራተኛ ሳምንት እስከ አስረኛ ሳምንት ድረስ ግሮወር የስጋ መኖ እየመገባችሁ ትቆያላችሁ በመጨረሻ ሶስተኛ ከአስረኛ ሳምንት እስከ አስራሁለተኛ ሳምንት ወይንም ለገበያ እስከምታወጣቸው ድረስ ፊኒሸር የስጋ መኖ እየተመገቡ ይቆያሉ ማለት ነው ከላይ በገለጽኩላችሁ መሰረት የምትመግቧቸው ከሆነ በአጭር ጊዜ ውስጥ ማለትም በሶስት ወራት ውስጥ ለእርድ ማድረስ ትችላላችሁ ማለት ነው ኢትዮ ዶሮ እርባታዎች ነን የዶሮ እርባታ ስልጠና ለስድስት ቀን ከሰኞ እስከ ቅዳሜ ከጠዋት ሶስት ሰዓት እስከ ስድስት ሰዓት በተግባር የተደገፈ እየሰጠ እንገኛለን በእንክብካቤ ያደጉ የሁለት ወር ቦቫንስ ብራውን ቄብ ዶሮችንም እናቀርባለን በእንስሳት ሀኪሞች ህክምናና የክትባት ክትትል በነፃ እናደርግላቸዋለን የተሻለ ትርፍ የምታገኙበትንም የገበያ ትስር ቀጥታ ከተጠቃሚዎች ጋር እናገናኛችኋለን ምርጫችሁ እኛን ስላደረጋችሁ እናመሰግናለን አድራሻችን አዲስ አበባ መገናኛ 24 ቀበሌ ታክሲ መሮጃው ጋር አዋሽ ባንክ ካለበት ህንፃ አራተኛ ፎቅ ላይ እንገኛለን ለበለጠ መረጃ ከታች በተቀመጠው ስልክ ብትደውሉ ታገኙናላችሁ